ይሄ ደግሞ ያው የአክሊል ክፍል ነው። እዛ አልባሳት የተቆረጠባቸው ጨርቆች ተረፈ ምርቶች እዚህ መጡና የአክሊል ባለሙያ ሶስና አለች እሷ ትሰራለች። ያው የአክሊል ባለሙያችን ሁለት ናቸው። ያጋጣሚ እሱ ጋርቶ ነው እንጂ እሱ የሙሽራ አክሊሎችን እንደዛ ይሰራል። እሷ ደግሞ የካህናት አልባሳት አክሊል የታቦት ማክበሪያ ትሰራለች። ያው እንግዲህ የአክሊል መስሪያ ዳባ ካፕተን ይባላል። ያው የዲያቆናትና የካህናት መስሪያ ናቸው። የካህናት ማውጫ ይሄ አለኝ ሞዴል ማሰምራለሁ። ይሄንን አሰብረና ቆርጣለሁ። ይሄንን በመቀስ ሳይዛቸው እንትን አወጣላቸዋለሁ። ይቀጥል። ይሄ ደግሞ የዲያቆናት ማስመሪያ ነው። ለክቡሎ ዝሮ የሚሆን ማለት ነው። ይሄ እንደዚህ አድርጌ በማስትሽ ይሄን እዚህ ጋር ቀባና እንደዚህ አያይዘዋለሁ። ይሄንንም እንደዚሁ ቀብቼ እንደዚህ አደርጋለሁ። ለአናት የሚሆን ይሄ ከውስጥ የሚገባው ማለት ነው። የዲያቆናት እና የካህናት አንድ አይነት ነው እንትኑ ይሄ ማለት እንትናቸው ማለት ነው። ይሄ የዲያቆን ነው፣ የካህን ደግሞ ይሄ ነው። ይሄን ቆርጥና እንደዚህ አድርጌ ቆርጬ እንደዚህ አድርጌ ሰነጥቀዋለሁ። ከመሀል በዚህኛው ጋር በዚህኛው ማስትሽ ቀባዋለሁ። እንደዚህ በዚህ ምቀባዋለሁ። ከዛ ሲደርቅልኝ ትንሽ ደረቅ ስልልኝ እንደዚህ አያይዘዋለሁ። እንደዚህ አደርግና ዙሪያውን እንደዚህ ቆርጣለሁ በእንትን ማለት ነው፣ በመቀስ። ከቆረጥኩ በኋላ እንደዚህ አጥፋዋለሁ ወደ ውስጥ። ይሄ ጨርቅ ያው አልባሳቱ ከተቆረጠ በኋላ የሚተርፈው ለአክሊል ስራ ይሆንና ያው እኔ ደግሞ በሳይዝ በሳይዛቸው ቆራርጬ እንትንላቸዋለሁ፣ አልብሰዋለሁ ማለት ነው። ጠጥፈዋለሁ። ይሄን አሁን እንትንላለሁ። መጀመሪያ ይሄ ካርቶኑ ከላይ እንዳይታይ ይሄን ማለት ነው። ይሄን አልብሰዋለሁ መጀመሪያ ማለት ነው። የካን ስለሆነ ይሄን እንደዚህ ይቀባና ማች እንዲሆን ቢጫ ስለሆነ ልብሱም የማንድ አይነት እንዲሆን እንደዚህ አድርጌ እለጥፈዋለሁ። እንደዚህ ከለጠፈ በኋላ በቅርጹ አወጣዋለሁ። አሁንም እንደዚህ ማለት ነው። ይሄን አሁን እንትን ለመመለስ ወደዚህ እንደዚህ ቀባዋለሁ። ይሄን ማስትሽ በግልባጩ እንደዚህ ያው ትንሽ ጊዜ ይፈልጋል። ትንሽ ደረቅ እስከሚል ድረስ ያው ካልደረቀ ተተሎ ስለሚነሳ እንደዚህ መልሰዋለሁ ወደዚህ ማለት ነው። እንደዚህ ካደረኩ በኋላ መልሼ ይሄን እንደዚህ አጥፋዋለሁ። ይሄን ለማስገባት እዚህ አድርገዋለሁ ማለት ነው። አሁን ይሄን ቅድም እንትን ያልኩትን እንደዚህ አድርጌ ይሄን አልብሰዋለሁ። ጨርቅ ያው እራሱ ማለት ነው። እንደዚህ ቀባና ለጥፋለሁ። እንደዚህ ያው ይሄን ካርቶን ግን እኛ ብቻ ነው የምንጠቀመው። ሌላው ዝም ብሎ አንደኛ ኳሊቲ ነው፣ ሁለተኛ ውድም ስለሆነ እኛ ነን ይሄን የምንጠቀመው። ሌሎቹ ግን ሌላ ቦታ ዝም ብሎ ቅድስተ ማርያም ምናምን በራጅ የራጅ አለ አይደል? ኳሊቲውን ባልጠበቀ እንደዚህ አውጥቼ አሁንም በቅርጹ እንድቻ ወጣታል። እንደዚህ በራሱ ማለት ነው።
እቺን ነው ቀበላለሁ። ባሰመርኩበት ልክ እንደዚህን እንትናለሁ ወደ ውስጥ ለማጠፍ እንትልኝ ማለት ነው። እንደዚህ አጥፋለሁ። እንደዚህ አስከፋታለሁ እንደዚህ ማለት ነው። ሁለቱንም እቀባዋለሁ ግን ይሄንም ውስጥን እቀባዋለሁ እንዲያዝ ያው እንዲቀመጥ ተረጋግቶ። እንደዚህ ታረኩ ባለ ከኛውንም እቀባዋለሁ። ግን ያው ደረቅ እስከሚል ነው ትንሽ እንትን ነው ሲደርቅ እንደዚህ ነው ታላውን ትንሽ እንጠብቃለች። የዳቆናትም እንደዛው አሰራሩ አንድ አይነት ነው። ያው ቅርጻቸው ይለያያል እንጂ የጥልጣብ ይባላል ንጌጥ ማለት ነው። በጾም ትለዋለሁ። አሁን መስቀሏን እበሳና አስገባታለሁ። ማስትሽ ይቀባና የሆነ ካርቶን ቆርጬ እንትንላለሁ መታለሁ። ትንሽ ደረቅ ሲል ጠንካራ እንዲሆን እንዳይወልቅ እንዳይንቀሳቀስ ማለት ነው። እንትን ከካልኩ በኋላ እሱን ከመተው በኋላ ያው ገበር ሰፋና የማስትሽ ቀብቼ ገበሩን አስከባለሁ። ገበሩን አስከብቼ እንትን ካልኩ በኋላ ዘቆዳ ደግሞ በማስትሽ ቀባና ቆዳን ከውስጥ ያለው ያው እንትን እንዳይላቸው ማለት ነው። እንዲመቻቸውም ያው ጥንካሬም ኳሊቲም እንዲኖረው ማለት ነው። እናደርግና እዚያው እንትን እንደዋለው ይሄን ከላይ ቀባና ሪቫን አልባሳቱ ተሰራበት በራሱ አሁን እዛ የተሰራው አልባሳት ስፌት ቤት ይሄ አልባሳት ተሰርቷልና ይሄን አይቼም እዛ ማች እንዲሆን በሰሩበት ይሄንን ሪቫኑን ቀባና አጥፋለሁ። ከዚያ በጨረሻ ላይ ያው የተገጣጠመበት ክፍተት እንዳይኖረው መስቀል ለጥፋለሁ ማለት ነው። ማስትሽ ቀባና እና መጨረሻው ይሄን ይመስላል ማለት ነው። አክሊል ባለሙያ እንደነገረቻችሁ ይሄ የአክሊሎች አልቀዋል። የኛን ግን ልዩ የሚያደርጋቸው አክሊላችን ምንድነው? እኛ የምንጠቀምበት ካርቶን ዳባን ይባላል። ያው ሌሎቹ ከሚሰሩት የተለየ ነው። መታጠብ ይችላል። በዛ ላይ ማች በሚያደርጉ ነገሮች ነው የምንሰራው። አሁን ለምሳሌ ይሄ ቢጫ ነው፣ ገበሩን ቢጫ ነው። ውስጥ ደግሞ እንደዚህ ቆዳ እናደርጋለን። ይሄ ቆዳ የምናደርገው ምክንያት ምንድነው? ካህናቶቹ በሚያገልግሉት በሚያረጉበት ጊዜ ላብስ ያልባቸው ቶሎ ብሎ ይሄኛው ዋናው ልብስ እንዳይበላሽ ያደርጋዋል። ሌላው እነዚህ ጌጦች ሁሉ የምንጠቀምባቸው በማች ነው። ይሄ ሪቫኑን ከአልባሳቱ ጋር
ማች የሚያደርግ ነው እናረጋ ሌላው ምንድነው ይሄኛው እዚህ ውስጥ ስፖንጅ እናደርጋለን ይሄ ስፖንጅ እናደርገው አገልጋዮቹ ካህናቶቹ ይሄ ወደታች በሚሆን ጊዜ እንዳይጎዳቸው እና ምቾት እንዲሰጣቸው ነው ይሄን ሁሉ እናደርጋው ውስጡም ስፖንጅ እናደርጋለን እንዲመቻቸው ማለት ነው እንዴ ከሁሉም ተኩስ ቤት ጨርሰን አሁን የመጨረሻው ደርሰናል ይሄ እንግዲህ የካህኑ ካባ ነው እኛን ልዩ የሚያደርገን ካባ ምንድነው የምንጠቀማቸው ማቴሪያሎች ኳሊቲውን የጠበቀ ነው እንደሌላው ሻማ አንጠቀምም ሳተን ነው ሌላው ምንድነው እነዚህ ውስጦች ሁሉ እነዚህ ውስጦች ሁሉ ለካህኑ ተበዝብዘው እንተን እንዳይሉ በኦቨርሉክ እናስጨርሳለን ኦቨርሉክ ሌላው ጋር ይሄ ሁሉ ኦቨርሉክ አይሰራም እኛ ጋር ግን ይሄ ሁሉ ኦቨርሉክ ይሰራል ይሄ ያካባ ነው ይሄ ደግሞ ያው የካህኑ የውስጥ ቀሚስ ነው ኳሊቲውን የጠበቀ ነው ሰፊ ነው ቁመትም ብዙ ጊዜ አጠራ የሚል የለም ረጃጅም ነው እነዚህ የካህናቶች ሲሆኑ ይሄኛው ደግሞ የዲያቆናቶች ነው ያው የምንጠቀመው መስቀል ኳሊቲ መስቀል ነው በሪቫን እንደሌሎቹ መስቀል አንጠቀምም ትክክለኛ መስቀል ነው የምንጠቀመው ዘርፍ ራሱ ኳሊቲ ነው መከፈፊያው በትክክል ነው የሚከፈፈው ማድረቂያችን ኳሊቲ ነው ይሄንኛው ጨርቅ ሶስተኛ ግሪክ ጨርቅ ነው ሶስተኛ ግሪክ ጨርቅ ነው ጨርቅነቱ በአንደኛ ግሪክ ጨርቅ እንጠቀማለን አንደኛ ግሪክም ልብሶች አሉን አንደኛ ግሪክ ዘርፍ አለ አንደኛ ግሪክ ሪቫን አለ አንደኛ ግሪክ ተለጣፊ መስቀሎችም አለ እነሱንም እንጠቀመው አንደኛ ግሪክ ልብሶች በመንሰራበት ጊዜ ነው ዋጋቸው የተለያየ ነው አሁን ሙሉ ገበር ሲሆን ያው በሙሉ ገበር ሂሳብ ነው የሚወጣ ግማሽ ገበር ያው በግማሽ ገበር ያለ ገበር ሁሉንም ያማከለ ነው እና ዋጋችን ያው ከኳሊቲ ጋር ተመጣጣኝ የሚጎዳ አይደለም ሰውን ማለት ነው ከኳሊቲው አንጻር ሲታይ የማምረቻ አድራሻችን ግንፍሌ ከእናቶችና ከህፃናት ማዋለጃ ፊት ለፊት ይሄ ማምረቻው ነው ከሱ ፊት ለፊት የሽያጭ ሱቅ አለን መርካቶ አለን ሯጌላ አካባቢ ጎርጊስ ሱቅ አለን እንደገና ቅድስተ ማርያም ከማህበረ ቅዱሳን ፎቅ ስር አለ የሽያጭ ማከላችን ለዚህ ዲያቆን እንዳለ ነገሰ ባላለው በነያተ ቅድስተ ማርያምና ማከፋፋያ የሽያጭ ክፍል አላፊ ነኝ እንግዲህ ቀደም እንዳያያችሁት የካህናት አልባሳቱ ሲሰፉ እያያያችሁ ነበር የተለያየ አልባሳትን አልባሳት በአጠቃላይ የቤተክርስቲያን የካህናት አልባሳት በቤተክርስቲያን ውስጥ አባቶች ካህናት መርጌቶቹ ጭምር ሁሉ የሚለብሱትን የሚጎናጸፉትን አጠቃላይ አልባሳት ያዘ ነው ነገር ግን ወደዚህ ስንመጣ የመቀደሻ አልባሳት ካህናት በቅዳሴ ጊዜ ዲያቆናቱ ቀሳውስቱ ጳጳሳቱም ኤጲስቆጶሳቱም ወደ ቅዳሴ የሚገቡት ልውካን ለብሰው የሚገቡበት ቅዳሴን የሚያከብሩበት ቅዳሴውን የሚፈጽሙበት በዛን ጊዜ የሚያገለግሉበት አልባሳት የካህናት አልባሳት ተብለው ይጠራሉ የመቀደሻ አልባሳት ልንላቸው እንችላለን እንላቸዋለንም በአብዛኛው እንግዲህ በእኛ በቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአብዛኛው አምስት ልወክ ነው ሁለት ካህናትና ሶስት ዲያቆናት ሆነው አንድ ቅዳሴ ስርዓተ ቅዳሴን ያከናውናሉ ይሄም በቤተክርስቲያን አባቶች ወትርጓሜ መምህራን የደብረ ታቦርን ምሳሌ ያመጣሉ በደብረ ታቦር ላይ ሙሴና ኤልያስ ከጌታችን ኢየሱስ ክርስቶስ በተገለጠ ጊዜ በደብረ ታቦር ላይ ሙሴና ኤልያስን ሙሴን ከገነት በአካለ ነፍስ ከሞቱት በሕያዋን በብሔረ ብፁዓን ካሉት ኤልያስን ይዞ ከዛ ደግሞ ከደቀ መዛሙርቱ ሶስቱን ደቀ መዛሙርት የምስጢር ደቀ መዛሙርት የሚባሉትን ቅዱስ ጴጥሮስን ቅዱስ ያዕቆብና ቅዱስ ዮሐንስን ይዞ ወደ ተራራ ወጥቷል እነዚህ የሐዋርያቱ የዲያቆናቱ ምሳሌ ናቸው እነዚያ ደግሞ የካህናቱ ምሳሌ
ተደርገው ይወሰዳሉ። በዚያ መሳሌም ተደርገው በአምስት ይቀደሳል ቅዳሴ። እንዲሁም ስራቱ ተለት በአጼ ቴዎድሮስ ጋም አጼ ቴዎድሮስም በዛው ደንግገውት አምስት ቅዳሴያን ብለው በቤተክርስቲያን ደንግጋጌ ደንግገዋል። እንደዚህ በአምስት ቅዳሴያን ይቀደሳል ማለት ነው። እና በዛ መሳሌ እኛም ለአንድ ሎክ ስናዘጋጅ ማለት ነው ለአንድ ቅዳሴ የአምስት ሎካን ነው እናዘጋጀው ሁለት ካህንና ሶስት ዲያቆናት ማለት ነው። ወደ እንግዲህ ስንመጣ በተለያየ የልብስ ደረጃ የጨርቅ ደረጃ ይዘጋጃሉ። እነዚህ የግሪክ ጨርቆች የሚባሉት ናቸው። ከግሪክ ቀጥታ ተመርተው ከግሪክ የሚመጡ ልብሶች ናቸው። እነዚህ ከግሪክ የግሪኩን ኮፒ አድርገው በተለያየ አገራት የሚመረቱ ምርቶች ናቸው። እነዚህ ደረጃቸው በሁለተኛ ደረጃ የሚዘጋጁ ናቸው ወይም በሶስተኛ ደረጃም ብለን እንጠራቸዋለን። እነዚህ አልባሳት አሉ። እንግዲህ በቅዳሴ ጊዜ ካህናት ከተከሻቸው እስከ እግር ጥፍራቸው ድረስ እንዲለብሱ በረጅሙ እንዲለብሱ የተለየ ልብስ እንዲኖር ታዟል። ተስርዓተ ቤተክርስቲያን ነው። ያም በፍትሐ መንፈሳዊ ወይም በፍትሐ ነገሥት በፍትሐ መንፈሳዊ አንቀጽ 12 ላይ ተጠቅሶ ያለ ነው። በዛ መሰረት ማለት ነው ካህናት የራሳቸው ልብስ ለብሶ መግባት ቅዳሴ ማገልገል አይችሉም። በቅዳሴ ጊዜ ይህን አልባሳት ለብሰው ይገባሉ። ይሄ ቀሚስ ይባላል። እንግዲህ አሰራሩ በቀጥታ በዚህም ሊሰራ ይችላል። ቀሚሱ በዚህም አይነት ሊሰራ ይችላል። ይሄ ቀሚስ ካህኑ ከውስጥ የሚለብሰው ልብስ ነው። ይህም ጌታችን ኢየሱስ ክርስቶስ ከተወለደበት እስከ ስቅለቱ ድረስ የለበሳት ልብስ አለች። በታምራት ሲያድግ እያደገች የሄደችና የዛ ቀሚስ ምሳሌ ነው እና ይህ ቀሚስ ይባላል። ይህን ቀሚስ ከስር ይለብሳል ካህኑ ማለት ነው። ከዛ በመቀጠል ካባ ላንቃ፣ በበፊቱ አባቶቻችን ስርዓት ሁለቱ ለብቻ ይሰሩ ነበር። ካባ ላንቃ፣ እነዚህ አንድ ላይ ሆኖ ነው አሁን የሚሰሩት። ላንቃ ከልጅ ወይም ለምድ ላንቃ እየተባሉ ይጠራሉ። እነዚህ አምስት ናቸው ብንቆጥራቸው። ከዚህ ይሄ አለ፣ ይሄ አለ፣ ከኋላ ሶስቱ አሉ። እነዚህ ማለት ነው እነዚህ የአምስቱ አዕማደ ምስጢር ምሳሌ ሆነው ይሰራሉ። እና ይሄንን ከላይ ይለብሳል ማለት ነው ካህኑ። ከዛ በሶስተኛ ደረጃ ሞጣይት ይደርባል። ይህ ሞጣይት ካህናቱ በአናት የሚደርቡት ነው። ያም ፍኖተ ቅዱሳንን የቅዱሳንን የተጋድሎ ህይወት ያመለክታል። ከፊት መንገድ አለብህ፣ የቅድስና ህይወት፣ የቅድስና ጉዞ ከፊት አለ የሚል ትርጓሜ የሚሰጥ ይሄን ይመስላል። ሌላው የዲያቆናቱ ነው። የዲያቆናቱ ቅድም እንዳልኳችሁ የዲያቆናቱ ቀሚሱ ለብቻ ሆኖ ይሰራ ነበረ። እነዚህ ላንቃዎቹ ካባ ላንቃዎቹ ደግሞ ለብቻ ሆኖ ይሰሩ ነበር። አሁን ላይ ግን በአሁኑ ጊዜ በአብዛኛው አንድ ላይ ተያይዘው ይሰራሉ። ያው ትርጓሜም አበላሽም እና ቀሚሱ ቅድም የካህናቱ እንዳልኳችሁ የጌታችን ኢየሱስ ክርስቶስ የለበሰው ቀሚስ ምሳሌ ነው። ካባ ላንቃውም ተመሳሳይ ትርጓሜ የያዘ ነው እና ይሄን ለብሰው እንግዲህ ወደ ቅዳሴ ይገባሉ ማለት ነው። ከዚህ በተጨማሪ ደግሞ አክሊል ያደርጋሉ። እንግዲህ በቤተ ክርስቲያናችን በአሁን ሰዓት በእንደዚህ መልኩ ይሰራሉ። እነዚህ የካህናቶቹ ናቸው፣ እነዚህ የዲያቆናቱ ናቸው። አክሊል በአጠቃላይ ጌታችን ኢየሱስ ክርስቶስ በዕለተ ዓርብ የተቀዳጀው አክሊለ ሦክ ምሳሌ ነው። ወይም አክሊል መልካም መንገድ ተጋድጃለሁ፣ ቅዱስ ጳውሎስ በጢሞቴዎስ መልእክቱ ላይ በጻፈው መልእክቱ ላይ በሁለተኛ ጢሞቴዎስ ምዕራፍ ሁለት ላይ እንደጻፈው መልካሙን ተገድ ተጋድጃለሁ፣ ሩጫዬን ጨርሻለሁ፣ ከዚህ በኋላ የክብር አክሊል ይጠብቀኛል ይቆየኛል ብሎ የተናገረው የዛም ምሳሌ ነው እና አክሊል ይቀዳጃሉ። አክሊልን ተቀዳጅተው እነዚህን አድርገው እንግዲህ ወደ ቅዳሴ ይገባሉ፣ ቅዳሴያቸውን ያከናውናሉ ማለት ነው። በአሰራር ደረጃ ከከበሩ ልብሶች ልዩ ልዩ ጌጣጌጥ ካላቸው ልብሶች ተሰርቶ በእንደዚህ መልኩ ይቀርባል ማለት ነው። መስቀል እንደምናውቀው በነገራችን ላይ በቤተ ክርስቲያን ለጌጥ ብቻ ሆኖ የሚቀመጥ ነገር የለም። ራሱ ምስጢር የያዘ ነው። ቅዳሴ በአጠቃላይ ስናይ ቅዳሴ ከቤተልሔም ተነስቶ ወደ ቤተ መቅደስ ይገባል።
የመጀመሪያው ቅዳሴ መነሻው ከቤተልሔም ነው የሚነሳው። ጌታችን ኢየሱስ ክርስቶስ በቤተልሔም እንደተወለደ ከዛ ወደ ቀራንዮ ወደ መቅደስ ሲመጣ ወደ ቀራንዮ ይሄደ እንደሆነ በዛም መከራ ነው። ጌታችን ኢየሱስ ክርስቶስ ከተወለደበት ጀምሮ እስከ ተሰቅሎ እስከ ተነሳበት እስከ አረገበት ድረስ በአጠቃላይ ብንለው በአጠቃላይ የመከራ ጉዞ ነው። በመከራ እኛ ለመዳናችን መከራውን ለማስተዋወስ በአጠቃላይ በመስቀል ድነታችን እንደተፈጸመ ለማሳሰብ ብዙዎቹ ነገሮች ላይ በቤተክርስቲያን በአጠቃላይ ነው የተቀደሳት ላይ መስቀሎች ይበዛሉ መስቀልም ይደረጋል። እነዚህ በአጠቃላይ ለልብሶቹ ትልቁ ቤት ይሰጣሉ። ከዛም እንደ ቤተክርስቲያን እንግዲህ የተለያየ ትርጓሜ ቢሰጣቸው እነዚህ የጻናቱ ሄሮስ ያስፈጃቸው ጻናት ምሳሌም ሆነው ያገለግላሉ። ዙሪያውን አሉ የቤተክርስቲያን ውበት እንደሆኑ እነዚያም የቅዱሳን ውበት ሆነው ይኖራሉ። አልባሳት እንግዲህ ካህናት ወደ ቅዳሴ ሲገቡ ማለት ነው ከመጀመሪያው ጀምሮ ልክ ቅዳሴ ከመግባታቸው በፊት ከመልበሱ በፊት ያንዳንዱ ካህን ትልቅ ካህን በዋናው ገባሬ ሰናይ ቄስ ይገባሉ። ከገበገቡ ሰዓት ማለት ነው ልብሱን ኤጲስቆጶሳት ጳጳሳት ወይም ከነሱ በክብር የሚበልጥ ቆሞሳት ካሉ ወደነሱ ሰጠው ያስባርካሉ። ካስባርኩ በኋላ ይለብሳሉ ወይም ደግሞ ከሌለ ራሳቸው ባርከው ይለብሳሉ። ሌሎችም ካህናት ወደሳቸው ያመጡ ያስባረኩ ይለብሳሉ። መጀመሪያ እያንዳንዱ ካህን መምረጥ አለበት ልኩን ለሱ የሚሆነውን ልብስ። ከለበሰ በኋላ ግን ቅዳሴ እስከሚያልቅ ድረስ ማውለቅ አይችልም። ያ የጌታችን የኢየሱስ ክርስቶስ ተዋህዶ ምልክት ነው ትርጓሜ ይዛል። ምስጢሩ ከጌታችን ከኢየሱስ ክርስቶስ ጋር ተዋህዶ ጋር የተያዘ ነው። ስለዚህ አንድ ካህን የለበሰው ልብስ እስከም ቅዳሴ እስከሚያልቅ ድረስ የተዋህዶ ምሳሌ ትርጓሜ ይሰጣል። ቢረዝምበት በተለያዩ ነገሮች አድርጎ እንዲያማሳጠር ማሰር ይችላል ያስራል ወገቡ ላይ እንጂ ማውደቅ አይችልም። ስለዚህ ለነዚህ ካህናት ለክህነት ለአገልግሎቱ የሚመቸው ነው መሰራት አለባቸው። ሰፋ ብለው ጠበው ለአገልግሎት የማይመቹ በጣምም ሰፍተው ደግሞ ለአገልግሎት የማይመቹ መሆን የለባቸውም። ለአገልግሎት የሚመቹ ምስጢራቸውን የጠበቁ እነዚህ ለምዶቹ ከጌጥነት በተጨማሪ ቅድም እንዳልኳችሁ የአምስቱ አዕማደ ምስጢር ትርጓሜ ናቸው። እነዚህ ሁሉ በጠበቀ መልኩ እያንዳንዱ ጠብቆ መሰራት አለበት። ለአገልግሎት የሚያመቹ ልብሶች አሉ። አሁን ብዙ ጊዜ የምናያቸው እንዲህ ሲሉ ሊያጣብቃቸው የሚችል ምንም ለአገልግሎት ጽና ሲይዙ ጽናውን እንኳን ለማጠን የማይመቹ ልብሶች አሰራሮች ይኖራሉ። ይሄ መሆን የለበትም። ረዘም ብለው ሰፋ ብለው ቢሰሩ ለአገልግሎትም ይመቻሉ። ስርዓት ቤተክርስቲያንንም እያንዳንዱ ትውፊታቸውን ስርዓታቸውን መጠበቅ አለባቸው። በዛ መልኩ ቢሰሩ መልካም ነው። በበፊቱ ጊዜ ከኛ ሃይማኖት ውጪ ሆኖ እንኳን ምናልባት ለመናገር ቢከብድም በሙስሊሞች እጅ ተደርጎ ተሰርቶ ይቀርብ ነበር። ግን ትርጉሙ ምንድነው? ምስጢሩ ምንድነው? ቢፋለስ ባይፋለስ ለነሱ ሊጠነቀቁ አይችሉም። ከቤተክርስቲያን አንጻር ብቻ ነው የሚያዩት። ይሄንን ለማስቆምና ወደ ቤተክርስቲያኗ ስርዓቷ ትውፊቷ ተጠብቆ እንዲቀጥል ማድረግ ነው ዋና ዓላማው። እንግዲህ በዚህ መልኩ እየሰራን ማህበረ ቅዱሳን እያከፋፈለ ነው። በተለያየ ደረጃዎች አሉ። እንግዲህ ይሄን አገልግሎት መመናንም አውቀው ወደ ማህበረ ቅዱሳን በተለያዩ ማምረቻ ማከፋፈያ ሱቆች አሉ። በክፍለ ሀገራትም የተለያዩ ማዕከላት ላይ ያገኛሉ። እነዚህን እየገዙ ቢሰጡ በአንድ ጊዜ ምንድነው አባቶቻችን በአንድ ድንጋይ ሁለት ወፍ ነው ብለው ይናገራሉ። ምናልባት አባባሉን እንዳላበላሸው እንጂ በአንድ ጊዜ አልባሳቱን ገዝተው ለቤተክርስቲያን በመስጠትም ይጠቀማሉ። በሁለተኛ ደረጃ ደግሞ የከፈሉትም እንትን የከፈሉትም ገንዘብ ቤተክርስቲያንን ያገለግላል ማለት ነው።